በስምንተኛ ሳምንት ቤትኪንግ ኢትዮጵያ ፕሪሚየር ሊግ ጅማ አባጅፋርን 3-1 ያሸነፈው ጫና ፈጥረን በመጫወታችን ነው ሲል የኢትዮጵያ ቡና አሰልጣኝ ካሳያራጌ ተናገረ። በጨዋታው የመጀመሪያውን ግብ ያስቆጠረው አጥቂ ወወከር ናስር በሊጉ ያስቆጠራቸውን የግቦች ብዛት 9 ያደረሰ ሲሆን ቡድኑን የዋንጫ ባለቤት ከማድረግ ባለፈ ከፍተኛ ጎል አስቆጣሪ ሆኜ መጨረስ እፈልጋለሁ ሲል አስተያየቱን ሰጥቷል። በትናንቱ ጨዋታ አስራቱን ጆና ዊሊያም ሰለሞን ቀሪዎቹን ግቦች አስቆጥሯል። ኢትዮጵያ ቡና ድሉን ተከትሎ በ16 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ማሜዳውን አንፈነው ደለሱ ስንቀርብ ቁጥራቸውን አብስተና መከላከል ይሞክሩት ግን ሞር በተጠጋ ቁጥር ማንኛውም ቲም ያጠበበ ነው የሚመጣው። ስለዚህ በክንፍ ጋር የሚከፈቱ ቦታዎች ይፈጠራሉ። እነዛ ቦታዎች አሉ። እንግዲህ እነዛን ቦታዎች ግምት ውስጥ ከተናል ግን በደንብ እነዛን ቦታዎች አልተጠቀምንባቸው ነበር። ፈርስት ሃፍ በሁለተኛው አጋማሽ ላይ ያንን ለማረም ነበር ጥረት ያደረግነው። ከረፍት ነበር የመጣ ነውና ይሄ ውጤት ያስፈልገናል። መሪዎቹ መርቀውን ነበርና እኛም እንጫወተው ለሻምፒዮን ስለሆነ ግድ ያስፈልገናል። ያው እንደ አጥቂ ኮኮጎላጊ ሆኜ መጨረስ ነው ፈልገው እና አንደኛ ነገር ግን ክለባችን ለሻምፒዮንነት እንደምንጫወት ሁላችንም አሁን ያገባን ነውና ቀጣይም ተስተካክለን እንደምንመጣ እርግጠኛ ነኝ። በቤት ኪንግ ኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት ፋሲል ከነማ መሪነቱን ሲያጠናክር ጅማ አባጅፋር አሁንም በደካማ አቋሙ ቀጥሏል። ሀዲያ ኦሳአና ወደ አሸናፊነት ተመልሷል። በሳምንቱ የዳኝነት ጉዳይም በአወዛጋቢነቱ ቀጥሏል። ሀብታሙ ካሴ በ8ኛ ሳምንት የታዩ አበይት ጉዳዮችን እንደሚከተለው ያስቃኘናል። ላለፉት 3 ቀናት ሲከናወን በነበረው በቤትኪንግ ኢትዮጵያ ፕሪሚየር ሊግ በ6 ጨዋታዎች 17 ግቦች ተቆጥሯል። በጨዋታ በአማካኝ 2.8 ግቦች ይቆጠራሉ እንደማለት ነው። ይህም በ48 ጨዋታዎች የተቆጠሩ ግቦችን ወደ 138 ከፍ አድርጎታል። የውድድር አመቱ ሲጀመር ካሳየው አቋም በየጊዜው እየተሻሻለ የመጣው ፋሲል ከነማ ለተከታታይ ጨዋታዎች መረቡን ያላስደፈረበት ሳምንትን አሳልፏል። አዳማን 4-0 በመርታትም መሪነቱን አጠናክሯል። ሙጅብ ቃሲም አሁንም በግብ አስቆጣሪነቱ ቀጥሏል። ፋሲል ከነማን ከተቀላቀለ በኋላ ባለፉት 3 ተከታታይ አመታትም ከ10 በላይ ግቦችን አግብቷል። በአጠቃላይ በፕሪሚየር ሊጉ ለፋሲል ከነማ ያስቆጠራቸውን የግቦች ብዛት 41 አድርሷል። አዲሱ ያጽዮቹ ፈራሚ ሆነ እንደሸውም በሳምንቱ ግብ ያስቆጠረው ሌላኛው ተጫዋች ነው። ከ17 ቀናት ረፍት በኋላ ወደ ጨዋታ የተመለሰው ኢትዮጵያ ቡና ጅማ አባጅፋርን ከጨዋታ ብልጫ ጋር አሸንፏል። ቡናማዎቹ 68% የኳስ ቁጥጥር ብልጫን በወሰዱበት መርሃ ግብር በርካታ የግብ እድሎችን አምክኗል። አቡበከር ነስሩ ግብ ማግባቱን ቀጥሏል። ዊሊያም ሰለሞን ከታፈሰ ሰለሞን የፈጠሩት የማል ስፍራ ቅንጅት ማስፈሪው ነው። ዊሊያም ሰለሞን ለቡናማዎቹ የመጀመሪያ ግብ አስቆጠረበት ጨዋታ አቡበከር ያገባትን ግብም አመቻችቶ አቀብሏል። ጉዳት ላይ የቆየው አማኑኤል ዮሐንስ መመለሱም ለኢትዮጵያ ቡና መልካሙ ዜና ነው። በ7ኛው ሳምንት በፋሲል ከነማ ተሸንፎ መሪነቱን የሰነጠቀው ሀዲያ ሆሳና በሳሊ ፎፋና ግብ ድሬዳዋ ከተማን መርታት ችሏል። 5 ግቦችን ብቻ ያስተናገደው ሀዲያ በሊጉ ጥቂት ግቦችን ካስተናገዱ 2 ቡድኖች ውስጥ አንዱ ነው። በወላይታ ዲቻ ጠንካራ የመከላከል ታክቲክ ተቸግሮ የነበረው ቅዱስ ጊዮርጊስ በአንጋፋ አጥቂ ሳላዲ ሰይድ ግብ በማሸነፍ ነጥቡን 15 አድርሷል። ባህር ዳር ከተማ ሰበታን 4-1 በረመረመበት ጨዋታ የአሰልጣኝ ፋሲል ተካሌ ታክቲክ ብልጫ የታየበት ነበር። በዚህ ጨዋታ ሰበታ አግብቶ የተሻረበት ግብ አወዛጋቢነቱ ከፍ ያለ ነው። አሰልጣኝ አብርሃም መብራቱም በወረደ የዳኝነት ስህተት ዋጋ ከፍለናል ሲሉ ምሬታቸውን ገልጿል። ቢሆንም ግን ሰበታ ተከታታይ ጨዋታዎችን ማሸነፍ የተሳነው ቡድን ሆኗል። በወንድማማቾች ደርቢ ሐዋሳ ሲዳማን 2-0 በማሸነፍ ውጤታማ ጉዞውን አስቀጥሏል። የሙሉ ጌታ ምረት ቡድን ከጅምሩ ብዙ ሲቸገር የነበረ ቢሆንም ክፍተቶችን አርሞ አሁን የማሸነፊያ ቀመሩን ያገኘ ይመስላል። ወጣቶቹ መስፍን ታፈሰና ቡሩክ በየነም ለቡድኑ ወሳኝነታቸውን እያሳዩ ነው። የኢትዮጵያ ፕሪሚየር ሊግን ፋሲል ከነማ በ8 ጨዋታዎች 19 ነጥቦችን በመሰብሰብ ይመራል። 18 ግቦችን ያስቆጠረ ሲሆን 8 ደግሞ ገብቶበታል። 7 ጨዋታዎች ያደረገው ኢትዮጵያ ቡና ደግሞ በ16 ነጥቦች ሁለተኛ ሲሆን 17 ግቦችን መረብ ላይ ያሳርፏል። 11 ግቦችን ያስቆጠረው ሀዲያ ሆሳዕና ደግሞ በ16 ነጥቦች 3ኛ ደረጃ ላይ ተቀምጧል። ወላይታ ዲቻ፣ አዳማ ከተማና ጅማ አባጅፋር ወራጅ ቀጠና ላይ ይገኛሉ። 18 ግቦች የተቆጠረበት ጅማ አባጅፋር ብዙ ግቦችን ያስተናገደ ቡድን ነው። ከጅማ ቀጥሎ ብዙ ግብ ያስተናገደው ደግሞ ወላይታ ዲቻ ነው። 14 ግቦች ተቆጥረውበታል። ጅማ 3 ነጥቦችን በመሰብሰብ 13ኛ ላይ ተቀምጧል። የከፍተኛ ግብ አግቢነቱን የፋሲል ከነማው ሙጅብ ቃሲም በ11 ግቦች ሲመራ፣ የኢትዮጵያ ቡናው አቡበከር ነስሩ ደግሞ 9 ጊዜ ኳስን ከመረብ ጋር በማገናኘት በሁለተኛነት ይከተላል።
18ኛው የምዕራብ ጎጃም ዞን የባህል ስፖርት ውድድር ተጀመረ። ባህላዊ ሴቶቻችንን በመላውጥ ማህበራዊ ትስስራችንንና አንድነታችንን ከማጠናከር በዘለለ በመላው አማራ በሚካሄድ የባህል ስፖርት ውድድር ብቁ ተሳታፊዎችን ለመለየት ታሳቢ ያደረገ ውድድር ነው ተብሏል። የምዕራብ ጎጃም ዞን ስፖርት ተጠሪ ጽህፈት ቤት ወካይ ኃላፊ አቶ መለሰ ስንሻው የባህል ስፖርት ውድድርን ከአጋር አካላት ጋር ተቀናጅቶ በመስራትና ስፖርቱን ህዝባዊ በማድረግ ክፍተቶችን ለማረም እየሰራ ነው ብለዋል። በውድድሩ 11 የሚደርሱ የባህል ስፖርቶች ተካተዋል። ከ650 በላይ የስፖርት ልዑካን ደግሞ እንደሚሳተፉ ተነግሯል። ውድድሩ እስከ መጪው ጥር 22 ድረስ እንደሚቆይ የዞኑ ስፖርት ጽህፈት ቤት የላከልን መረጃ ያመለክታል።